የአርቲስት ታጫሉ ሁንዴሳ መገደልን ተከትሎ በኦሮሚያ ክልል በተለያዩ ከተሞች በተነሳው ተቃውሞ የግለሰቦች መኖሪያ ቤት፣ ንግድ ቤቶችና ሆቴሎች ሰላም በማይወዱ ቡድኖች መቃጠላቸው ይታወሳል። በባቱ ከተማ አስተዳደርም 72 የንግድና ሆቴሎች ላይ ጉዳት የደረሰ ሲሆን የአንድ ሰው ህይወት ማለፉም ይታወሳል። በአሁኑ ሰዓት ህብረተሰቡና የባቱ ከተማ ነዋሪዎች ርብርብ በማድረግ ንብረታቸውን ወደ ቦታው እንደመለሱላቸው በጉዳቱ ሰለባ የሆኑ ሰዎች ተናግሯል። የቃጠለው እንዲያውም ያሉት ነገሮች የመሰባበር ሁኔታ ነበር። ከዛ በኋላ ያሉት ነገሮች ለምሳሌ ግንባታዎችን መልሶ በመገንባት የሚገዛዙት ማቴሪያሎች እነሱን መልሶ በመገንባት ድርጅቱን አሁን ላለበት የሥራ ሁኔታ መልሰናል ማለት ነው። ህዝቡማ ከምንም በላይ ከማንም በላይ ነው። እዚህ ቤት ማለት ነው ህዝቡ ባይኖር አንንጃ ይሄን ብሎ መናገር አይቻለም። ግን ቤት መልሶ ዳግም ወደ ቦታው እንዲመለስ የሰው ርብርብ ባይኖር ይሄው እዚህ ቦታ አይመለስም። ይሄ በሞራልም በአንዳንድ ማቴሪያልም ደግፈውኛል። ከሞራል ከምንም በላይ ሞራል ነው የሰው ልጅ። ከምንም በላይ ደግሞ ደስ የሚለው ነገር የአካባቢው ማህበረሰብ ሳስመርቅ ከፍተኛ አስተዋጽኦ ያደረገልኝ ማለት ምንድነው ሁሉንም የማይወክል መሆኑን አየሁትና አጥፊዎች ቢኖሩም ብዙ ጥሩ ሰዎች በጣም ብዙ መልካም ሰዎች እንዳሉ የተገነዘብኩበት አጋጣሚ ነው። እንኳንም ተስፋ ሳልቆርጥ ወደ ስራ ተመለስኩ ብዬ ፈጣሪን ነው የማመሰግነው። በእውነቱ ከሆነ የከተማው ነዋሪ ቤቱን እንደ ራሱ ነው የሚያየው። እቃ ለማስመለስ ቤቱንም ለመታደግ የተለያየ አስተዋጽኦ ነበር። ስለ ከተማው ነዋሪ እኔ ፍቅር አሳይቶኛል። በግሌ የተለየ ፍቅር ያሳየ በእውነት እግዚአብሔር ይክፈላቸውና እኔ በምንም የጎደለብኝ ነገር የለም። እንደ ከተማ አስተዳደር ግን በሞራል በምክር ከጎናችን አልተለየም። የባቱ ከተማ ሀገር ሽማግሌዎችና እምነት አባቶች ህብረተሰቡን በማስተባበር የወደሙ ንብረቶችን ወደ ቦታቸው ማስመለሳቸውንም ተናግሯል። በከተማችን በተከሰተው ባልታሰበ ክስተት ከተማችን ተጎድቶ ነበር፣ ወድሞ ነበር። አሁን ግን በህብረተሰባችን ተባባሪነት፣ አንድነትና ፍቅር በመመስረት ከተማችንን መስርተን እንደገና ገንብተን ልማቷን እያፋጠን ነው። ባለሀብቶቹ ደግሞ የተቃጠለ ንብረት እንጂ ጭንቅላታችን አይደለም፣ ህዝቡ ከኛ ጋር እስከሆነ ድረስ ሙሉ በሙሉ እንሰራለን ብሎ ተማምኖ ወደ ስራ ገብቷልና መልካም ደረጃ ላይ ይገኛል። ሁሉም ታድሷል። አሁን በዛን ሰዓት የወደሙ ለምሳሌ ኃይሌ ሪዞርት ውሰድ፣ ከትልቅ ሊጀምር ዛሬ ኃይሌ ሪዞርት ስራ ላይ ነው ያለ፣ ቤተልሔም ስራ ላይ ነው ያለ፣ ይኸው ዩኒቨርሳል ስራ ላይ ነው። የተለያዩ አይነት ሆቴሎች ተገንብቶ ይኸው ነጻነት ስራ ላይ ነው። እነዚህ ሆቴሎች በሙሉ አሁን 100% ኮምፕሊትሊ ሁሉም ታድሷል ማለት ይችላለሁ። ታድሶ እነሱም ደስተኞች ሆነው ከህዝቡ ጋር በፍቅር ተያይዘው እየሰራንበት ነው። የበለጠ አስተሳስሮናል። በባቱ ከተማ ብሔር ብሔረሰቦች አብሮ በመኖር የሚታወቁበትና ህብረተሰቡ የወደመውን ንብረት በርብርብ ከኪሱ ብር አውጥቶ ተጎጂዎቹን እንዳቋቋመ የባቱ ከተማ አስተዳደር ከንቲባ አቶ ጎሳ ጸጋይ ተናግሯል። ባዛር ተቋቁሞ ኮሚቴ ከሀገር ሽማግሌ፣ ከከተማ ነዋሪው፣ ከወጣቱ ተደራጅቶ ቤቶችን ወደ ነበሩበት ወደ መመለሱ የተሄደው አሁን እንዳያችሁት ሁሉም ቤቶች ወደ ነበሩበት ተመልሶ ወደ ነበሩበት መመለስ ብቻ ሳይሆን አገልግሎትም እንዲቀጥሉ ተደርጎ ሁሉም ቤቶች እንቅስቃሴ ውስጥ ነው ያሉት። ስለዚህ ይህንን ያደረገው የከተማችን ነዋሪ ህዝብ ነው። ይህንን ያደረገው ድርጊቱን የሚቃወመው የከተማችን ነዋሪ ህዝብ ነው። እሱን የማይወክለው መሆኑን ያሳዩበት ቦታው በመመለስ ነው። ስለዚህ ይህን በማድረጋቸው የከተማችን ነዋሪ ውስጥ ትልቅ ክብርና ምስጋና ይገባቸዋል። በአሁኑ ሰዓት በሰላም አብሮ እየኖረ ያለውን ህብረተሰብ የተለያዩ ሚዲያዎችና ቡድኖች አንድ ብሔር እንደተጎዳ በማስመሰል እንዲሁም ተቆርቋሪ በመምሰል መንግስትና ህብረተሰብን ለማራራቅ እየሰሩ ያሉት ከድርጊታቸው እንዲቆጠቡ የባቱ ከተማ አገር ሽማግሌዎችና ሃይማኖት አባቶች አሳስቧል።